ሰዎች እንደናችሁ ዛሬ ደግሞ በጣም አሪፍ የሆነ ፕሮግራም ይዤ መጥቻለሁ። ይህ ፕሮግራም እናንተም ፈታ ዘና ያደርጋችኋል ብዬ አስባለሁ። ይህ የምናየው እንግዲህ ወንድሜ ሞላ ዝናቤ ነው። ዛሬ ለየት ባለ ፕሮግራም መጥቷል። ይህ ፕሮግራም ምንድን ነው ካላችሁ በቀጥታ ወደ ፕሮግራሙ እንጓዛለን። ዛሬ የሚስቱ ልደት ቀን ነው። ስለዚህ ሚስቱን ደግሞ ሰርፕራይዝ ለማድረግ እና ያው የምንችለው ሁሉ ነገር አድርገናል። ስለዚህ ይህች ልጅ ሰርፕራይዝ ትሆንልናለች ወይስ አትሆንልንም የሚለውን ነገር ነው እንግዲህ በቀጥታ ለማድረግ የምፈልገው። ለሰርፕራይዝ ምትል ይመስላል የምትደነግጥ ይመስለኛል። ምናልባት ካለንበት ጊዜ አንጻር እንደዚህ ሆና ምድር ምሰራ ስለ ነው እኛም ያለንበት ሁኔታ ይታወቃል እና ምትደነግጥ ነው ይመስለኝ። የሚገርማችሁ ተመልካቾቻችን፣ በነገራችን ላይ ከዚህም በፊት ይህን የልደት ፕሮግራም እያከበረ ስለነበረ ምንም እንኳን ባለንበት ህይወት ባይስተካከልም፣ ግን ይች ልጅ እንዳይከፋት ይህ ቀን ደግሞ እንዳይታለፍ በሚል እሳቤ መሆኑን ማስገንዘብ ፈልጋለን። ስለዚህ እንግዲህ እስኪ በቀጥታ ይሁልን እዚች ላይ ያለችው የፕሮግራሙ እንግዲህ የምታዩትኝ ፕሮግራሙ በጣም የሚገርም ሁኔታ ነው። እንግዲህ እስኪ በዚች አስቀምጣት ነው ምንድን ነው እናነባታለን። መልካም ልደት እሙዬ፣ የኔ ፍቅር 21ኛ ዓመት የአማኑኤል እናት ይላል። በጣም የሚገርመው ነገር የወለዱት ልጅ በቅርብ ያው ልጅ ወልደዋል እና የልጃቸው ስም ደግሞ አማኑኤል ስለሚባል በዚህ አይነት ሁኔታ ነው እንግዲህ እንትን ያደረግ ነው። ሌሎች ደግሞ ስጦታዎች፣ በጣም በርከት ያሉ ስጦታዎች አሉ። እስኪ አምጣቸው። ልጅቲቱ በእርግጥ ያው ነገር አይኖርም፣ እናንተንም ላሳያችሁ። ይህ አለ ምን ይሆናል የሚለውን እስኪ እናንተ በጉጉት እንደምትጠብቁ እርግጠኛ ነኝ። እነዚህን እዚህ ላይ እናስቀምጣቸው ማለት ነው። እና ያው ውድና የተከበራችሁ አድማጭ ተመልካቾቻችን፣ እናንተን በጉጉት ጠብቁን። እኛም ፕሮግራማችንን እስከ መጨረሻው ድረስ ያማረና ሞቅ ደመቅ ያለ እንደዚሁም እሷን ሰርፕራይዝ የምናደርግበት ሁኔታ ነው። እንደ እሷ ምን ትሆናለች፣ ምን አይነት ስሜት ሲሰማታል የሚለውን እናንተ በጉጉት እንደምንጠብቁ እርግጠኛ ነኝ። በነገራችን ላይ አንድ የምስራች አለ። የሰርግ ቪዲዮዎቹ ያው በከድራ የዩቲዩብ ቻናል ተለቋል። 1 ሚሊዮን ከሞላ እናንተ እናቀርባለን ብዬ ቃል ገብቻለሁ እና 1 ሚሊዮን ደግሞ አለፈ። ስለዚህ ምን ትላላችሁ? ነው በማንኛው ጊዜ ባቀርባችሁ ደስ ይላል? በዚህን ይሻላል ወይስ እንዴት? ያው ያለንበት ሁኔታ ታውቀዋለህ፣ ትንሽ አስቸጋሪ ሁኔታ ስለሆነ ያለ ነው። እሷም የዋራ ስለች ከ10 ቀን ምናምን በኋላ ለክርስትና እንደውም ደመቅ ባለ ሁኔታ የዛኔ ቢከበር ይሻላል ብዬ አስባለሁ። የዛኔ በቃ ወደ እግሮች ትመጣላችሁ ማለት ነው። በጣም የሚገርም ነው። በቀጥታ ቆይታችሁን እኛ ጋር አድርጉ። ሞቅ ደመቅ ያለ ፕሮግራም ይሆናል። ልጅቲቱ ምን ትሆናለች የሚለውን በቀጥታ ወደ እሷ እንላል። ሰው ሙቶ አባቱ ሙቶ እሱ ያለችን 12 ዓመቴ ነው እንግዲህ። የሚገርም ነው። እንግዲህ እውነት ለመናገር እዚህ ላይ የምታዩት 12 ዓመቴ ነው ብላ ነበረ። ነገር ግን ለማስተካከል እንሞክር እንጂ መቼስ አንዳንዴ እድሜ አይዋሽ። እውነት ሴቶች ግን እድሜ አትዋሹ። እሷ እኮ 12 ነበር ብላኝ ነበሩ። 21 ለማለት ታስቦ ነው። እሺ እሙዬ፣ ለማንኛውም በቀጥታ ወደ ቆረሳው እስኪ ያዝና በጎን አብራችሁ ምናቋን ሳፍጅ ያይ ው ሸብሸባር ጉጅ ምንስ። ለማንኛውም ክቡራንና ክቡራት አድማጭ ተመልካቾቻችን ያው እንግዲህ ሰርፕራይዝ ተሳክቶልናል፣ ተዋጥቶልናል። እስኪ አንብብ ይቅርታና አንብብልን እስኪ። በጣም ደስ የሚል ነገር ነው።
እስኪ እንግዲህ ያው ለኮሳ ምናምን ነው መጀመሪያ ለኮሳ አልመሰለኝ እስኪ ለኩሽ ሻማሽን አብሪ እንጂ መጀመሪያ ለኩሽ ያው እዚህ ይችላል ታቆይ አዎ ሸፍ ሸፋ አይደለም አዎ ሞራል እንደዚህ ሌሎቹን አብሽር አብሽር ሌሎቹን እዚህ ረጀም ሞላ ማግዛት እንጂ ምንድነው ምንድነው አግዛት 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 አዎ Happy birthday to you. Welcome to the world. በጣም ጥሩ እንግዲህ ያው ቆይታችንን ከአሙሌና ከሞላ ጋር እናደርጋለን አሙሌው ምን ተሰማሽ ማለትም ያው ከዚህ በፊት የዚህ ደግሞ ፕሮግራም እንደሚደረግ ታወቃለሽ ደግሞ ምንም እንኳን ችግር ላይ ብንሆን ይሄን የደደ ፕሮግራም እንዳመረጥሽ በሚል ወንድማችን ሞላ ብዙ ነገሮች ተቸግሮ ተጨናንቆ አድርጓል አለገና አለገና የደረሰ አለገና አለገና አዎ ስቆታሽ ልክ ያ ይታ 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 ኧረ ምንድነው ሞራል የለም ግን ይከፈታ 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 ቶሎ ቶሎ ቢሆን ጊዜ የለንም ወጣ ወጣ ያደረካችሁ ይከፈታ ይከፈታ ገና አለ አለ ገና መቼ እዚህ ማለ አለ በቃ ብዙ ነገር አለ እስኪ መጀመሪያ ምንድነው የጠበቅሽ እዚህ እ እኮ የጠበቅሽ ነገር አለ መገምቱ ነገር አለ የሚገርም በቃ ወለ ለማናገር ያው ሰርፕራይዝ ሰርፕራይዝ ይወራል በቃ ታይ ወለቀጠ አው አላ ለከምከና አለ ወለቀጠ ገና ሌላ ማለት ይገርማል ወለቀጠ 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 ዋው በጣም የሚገርም ነው የምንድን ነው ይከፈታ ይከፈታ እንግዲህ ክቡራን እና የተከበራችሁ አድማጭ ተመልካቾቻችን አሁን ለመናገር የመጀመሪያ መነሻችንን በቃ ይሁን ይሁን መሆን ያለበት ነገር ይሁን ደረግ ቀጥታ ያው ሰርፕራይዝ ያደረግናት ልጅ እንግዲህ ያው ምን ተሰማሽ የሚል ጥያቄ ነው የምንጠይቀው እንደውም ይሄ ምን ተሰማሽ በጣም ነው ሰግረው ከደዋ
ከዚህ በፊት አድርጌው ማላቀው ተደርጎልኝም የማይታወቅ ነገር ነው። ስለዚህ ደስ የሚል ነገር ነው። በጣም አመሰግናለሁ ሁላችሁም። በጣም እናመሰግናለን። አዎ ሁላችሁም ታንኪዩ ታንኪዩ ሙይ። ያው እንግዲህ እሺ እንግዲህ እንደምታዩ እኛ ወደ ለማናገር አንቺ ነው ለስ በዚህ መልኩ ሰርፕራይዝ እናረጋለን ወይ የሚለው ካሰብ በጣም ፍራት ያረግልብን ነበር። እንደው እንግዲህ እስኪ በምን ቃል ትገልጻለሽ ባለቤት? እሺ ወደ ለማናገር የሚገርምሽ ነገር ማለት ነው ይሄም ነገር ራሱ እሷ እንዳትባትት እንዳትነቃ በምን አይነት መልኩ ሰርፕራይዝ እናደርጋት ጊዜው የከፋ ቢሆን እሷ ግን ከፍቷል ይውላ ይገባል። ይሄ ቀን ደግሞ በደንብ ያልታስተውሰው ልደቷን ልታስተውስበት የምትጨቀረን መሆን አለበት ብሎ ይሄን ፕሮግራም እንደዚህ አድርገን ስለተሳካልን ሰርፕራይዝ ስላደረግንሽ በጣም ደስ ብሎናል። እንደው ሞልስ እንደው በስከመጨረሻ ለሷ እንደው እንዴት ትገልጻለህ ፍቅራህንም እንደው የተደረገውን ነገር ባጠቃላይ? ያው አመሰግናለሁ ከቱ እንደዚህ ይሄን ፕሮግራም ማስተባበር እንደዚህ እንደው ስላደረግ። ያው በነገራችን ላይ እኔ ከዚህ በተሻለ ነገር ነበር ሀገራችን ሰላም ነውና ቦታችን ላይ ቢሆን ያለንበት ሁኔታ ከባድ ቢሆንም ያው አንተ እንደተናገርከው ያው የልደቱ አንቀር ዝም ብዬ ማለፍ ስላልቻልኩኝ ያው እሷም እንደምትሳስ አራስ ናት አራስ ስለሆነች ያው ቀኑን አስተዋውሳ ትንሽ ደስታ ሊፈጥርላት ብዬ እንደዚህ ነገር አድርጌያለሁ። እግዚአብሔር ከፈቀደና ከቀሮች ጋር ግን ቀጣይ ዓመት የተሻለ ነገር ይዘን በተሻለ ፕሮግራም እንቀርባለን ብዬ ነው። ያው ፍቅር እንግዲህ ከሷ በላይ እውነት ለመናገር በዚች ምድር ላይ ከሁሉም ነገር አስበልጬ የምኖረው ያው የልጅ እናትም ስለሆነች ፍቅሬን መግለጽ እንደዚህ ነው ብዬ ይከብደኛል። በጣም እናመሰግናለን። ስለዚህ የሚገርማችሁ ነገር አድማጭ ተመልካቾቻችን ይህን ፕሮግራም ስንሰራ ከዚህም በፊት ፕሮግራም የገባውላችሁ ቃል የገባውላችሁ አንድ ነገር ነበር። ይህ ነገር ምንድን ነው? 1,000,000 ከገባ ሰብስክራይበሩ ማለት ፍሎው ወይም ቪው በኢንተርቪው አቀርባለሁ ብዬ ከ1,000,000 በላይ አቅንቶ ወደ 1,400,000 ምናምን ሺህ አካባቢ እንግዲህ እየተዳረሰ ነው። ስለዚህ ይህን ቃል ደግሞ የገቡልን ቀጣይ የክርስትና ፕሮግራም እናከብራለን። በዛን ሰዓት ኳ በተን ብለን ልጃችን ነገር በመምጣት የቃለ መጠይቁ አካል እንሆናለን ብለዋል። ተስማምተሻል? በጣም እናመሰግናለን። ስራችሁም ላይክ፣ ሰብስክራይብ፣ ሼር በማድረግ ሰርፕራይዝ አድርግልን። በእንደዚህ አይነት ፕሮግራም በጣም ደስ የሚል ያው በነገራችን ላይ ይህን እቅድ ሀሳቦች ምናምን ውጣ ውረድ ምናምን ብለን ከዚህም በፊት አንድ ፕሮግራም ሰርቼ ነበረ እና በዛ መሰረት ይሳካልናል ብራዘር ብዬ ወንድሜ በዚህ አይነት መልኩ እንትን ብያለሁ። ሌሎቻችሁም እክሌ ሰርፕራይዝ እንደዚህ ይደረግልን በዚህ አይነት መልኩ ሰርፕራይዝ ብታደርግልንና ብንደራረብ ደስ ይለናል የምትሉ ኮሜንት ላይ አስቀምጡልን፣ ደውሉልን፣ እናደርጋለን። ታንኪዩ ታንኪዩ። ቀንም አልፎ ደግሞ የተሻለ ቀን ላይ እንደርሳለን። ሁላችሁም ያው ሼር ሼር አድርጉ፣ ሰብስክራይብ ላይክ አድርጉ። እናመሰግናለን። ታንኪዩ። ያው እንግዲህ በቀጥታ ይዘን እየሄድን ነው። እንግዲህ ያው መታየትኝ መልካም ልደት እሙዬን የፍቅር 21ኛ ዓመት የአማኑኤል እናት ይላል። ሁላችሁም እንግዲህ ለዚህ ክብር እንድትበቁ ፈጣሪ ያድርጋችሁ ነው ለማለት የምፈልገው። ያው የኔ መሰረት ፕሮግራም እያሳለፍን ነው። ቆይታችሁ ከእኛ ጋር ይሁን። ደስ ይላል አንተ ምን ትሄድ ነው? አበሳሱ ራሱ የተለየ ነው የሚሆነው። ስማ በመብሳት መቼም እንግዲህ እንትን መባል የለብን።
ዋው እየተቀደ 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 በጣም አሪፍ በጣም አሪፍ። ይሄ ነገር አንተ ምን ያሳየም ያለው አይደለም እንዴ? ካሚላ ነው ማለት ነው። እሷ ካሚላ ነው። አሃ ካሚላ ነው። የሷን ፍዳው ደማ ሞላ ነው ማለት ነው። አሪፍ በር እንግዲህ ያዝ ያዝ እናስቲንግሪ ተጎናጭስ። አዎ በጣም ይገርም በጣም ይገርም። አዎ ዴ በጣም ደስ ይላል። እንግዲህ ያው መታዩት እዚህ ሙልት ተብሎ ተረፈረፈ ብሎ ያው በዚህ አለ። የሚገርማችሁ ነገር ማለት ነው ሙዙ አላችሁ ተንተኑ አላችሁ ብርቱካኑ ማለት ነው። እኔ መጀመሪያ አንተ ሳይቀምሱ ተቀምሱ ነው ይሰጥ አሁን ለማናገር ማለት ነው ጥሩ ነው ይላል እዚህ ወላክ ወላክ ይቀርታ ተመልካቾቻችን ይቀርታ ማለት በስቶ መሰረኝ እንትም ማጥታቆ ረጋይ ሳቃችሁን በለዛርኩት እንጂ ብራዘር እስኪ ዲያው ኬኩን እንኳን ቢቀር እስኪ ሙዙን እንኳን አጉርሳቸው ፈጀል ቃል ጀምር አንተ አ ተላለ ያዙ ካጣቀለ ታንኩ እንግዲህ ነው ይሄን የመሰለ በጣም ደስ የሚል ቆይታ ነው ያደረግነው የነበረው እና ለማናገር በጣም ሁላችንንም ያው አስደስቷል። እዚህ ያሉ አድማጭ ተመልካቾችን በጣም ተደስተዋል እና ያው እንግዲህ በጣም አሪፍ ፕሮግራም ነበር። አክብራችሁ ስለመጣችሁ ያው ፈጣሪ አክብራችሁ ደስ ብሎኛል። ያው እናንተም ያው ደስ ያለ ምሽት ይሁንላችሁ።